يباس ليكوس أنبا صحفي تقس تفرغ ملا تراكي سينا صوفا عند أنبا أنجي مهليت مهليت تنفاشي قررت قررت إيالا دبترين كجربية يشغل كداغ ماوي مني لك تمرت بيت ودى بارلما منجد كل كلك تلات اللو عندي قلمت بلايتاي መንገዷን ቀጠለች ሰሞኑን ደብሯታል ምን እንዳረኳት ሮጥ ሮጥ ብዬ ፓርላማው አጥርጋ ደረስኩና ከኋላዋ ሸቢቷን ይያስቆንኳት ያልተለመደ እርጋታቸው የሚረብሽ አይኖቿን ተከለችብኝ ምን ሆነሻል ሳላስበው ተቆጣው ሳትመለስልኝ አይኗን ሰበረች ደም ይመፍላት ጀመረ ምን ሆነሻል ምንም منم ساتوني نو تو آس سات بکین تمرت بیتی مت آشو منم ساتوني نو آهنم تلاشین یاد بیتی مت یجو باک توی آهن لی دبید دنگت عراس نبر هونا تا تاین هیدج تناد درک ترک بایشی ست است الله آل ملسه چلینیم تدف تدف یالچ منگ دوان کت الچ بچر با کازلچو یاد بتر برسالیلا مجمع رب لب یالال کود آن دمس آفیزالچ فريند عايزوش السواب التيدة ليلة تمتالج عالين انا وياياو يا بارلامو تاباكي تابن جاون اندور درا مام مولاي قجبلو بقدي لشنة تاناقر انقا تجي غلامت كنا ياقنيو تنتتر يلقاو بكر برقات كهالاو برام الجمر عندان دي سن كورارف في تنهوالا نيدالن قنا ياس چلنم زور بلا تاين يلج ወይ ዞር በያያታለሁ ባሎል ድጋስ ድርስ እንደ ሁሉ ቆም መብላ ለተሳለም ነው ብዬ ተጠበቁ አልተሳለመችም ዞር ብላ ለታይ ነው ብዬ ተጠበቁ አልዞረችም ንዴቴ ጋብ ያለ ሲሄድ አሳዘነችኝ ምን ሆና ነው በእጇ ያዘችውን መጻፍ እየጠቀለለች እየፈታች ጠደፍ ጠደፍ ትላለች እንደገና ሮጬ ደረስኩባትና እጇን ይዤ አስቆምኳት ማሂ አልኩ ቀደም የረጋ ያይኗ ውሃ አሁን መናወጥ ጀመረ እኔ ያልገባኝ ሆነ ወደታለው ውስጧ በእናት ቢኒ ምን ሆነ ሸራት በለኝ የውስጧ ማዕበል ይገፋው ያይኗ ውሃ ዳርቻው ላይ ተንጠለጠለ እጇን ለቅቄ በዝምታ ያዋሪ መንገድ ጎን ለጎን ሆነን ተያያዝ ነው ነፍሴ ተጨነቀ ማሂ እንዲስቶን አይቻታላውቅም አልፎ አልፎ በሸሚዟ እጅጌ ጉንጮቿን አፍንጫዋን ተጠርጋለች አቧሪ ገበያ እንደ ተዘጋጋን ስንደርስ ወደ እኔ ሳታይ ቻው አለችኝ ሌላ ቀን ብዙ ለምናኝ ብዙ ጎትጉታኝ የምሸኛት ዛሬ አልፈለገችም ስም ብዬ ቤቴን አለፍኩት እሷ በር ላይ ስንደርስ አሁንም ዞር ብላ እንኳን ሳታይ ቻው አለች የምናገረው ሳጣ እሱን መጻፍ ላምብ አልኳት ልጨርስና ሰጣሃለሁ ለአፍታ ዞር ብላ አይታኝ ፈጥና ወደ ቤቷ ገባች የደፈረሱ ደም የለበሱ አይኖቿ ከፊቴ እየቀደሙ እየታዩኝ ያሳዝኑኝ ወደ ቤቴ ተመለስኩ ከቤት ሰዎቿ ጋር እኛ ሰፈር ተከራይተው ከመጡ 4 አመት ይሆናቸዋል 9ኛ ክፍል አንድ ክፍል ስለደረሰን ተዋወቀን አሁን 12ኛ ክፍል ነን ወንበራችን አንድ ነው ሁለታችንም በትምህርት ቀልዳና ቀም በዚህ ሁሉ ጊዜ እንደ ዛሬ ስትሆን አይቻታላውቅም እንዲህ ሆነና ቀናት ተቆጠሩ ቤት መጣ ስለማጠራኝ ቀድሜ ወጥቼ ተጠብቃታለሁ እንደ ነገሩ ሰላም ብላኝ አስሩን ሲቀባጥር በይሉኝታ ፈገግ ይያለች እንዴዳለን የክፍላችን ልጆች በሙሉ በድንገተኛ ዝምታዋ ግራ ተጋብተዋል ስንመለስም አጠብቀኝም እንዲው ከተላታለሁ በፊት እጅጌ ሙሉ የደንብ ልብሷን ሸሚዝ እያስጠላት ከርኖ ድረስ ተሸበልለው የነበረው ረስተዋለች ሸሚዟ ብዙ ሰንበር አውጥቶ እጇን ያሷኛል እኔ ሰደርያይን አውልቄ ተከሻይ ላይ ሳደርግ ደስ ይላት ነበር አሁን መንገዷ ባነጠፍ እንኳን አታዩ ለምን እቺ ልጅ ምን ሆናለች አንበባ ጨርሳ በእጇ ይዛ የምትፈትለውን መጽሐፍ ተቀበልኳትና አነበብኩት አጥቢያ ይላል ርዕሱ መጀመሪያ ስለ ሁለት ፍቅረኛሞች መስሎኝ ደስ ብሎኝ ነበር ስለ 4 ኪሎ ኑሮ ነው አሁን ፈርሶ ሙጃ ስለበቀለበት 4 ኪሎ አሁን ህንጻ ስለተገነባበት 4 ኪሎ
አሁን እንደ ፈረስ መጋለቢያ ሜዳ ስለታጠረው 4 ኪሎ እና ይሄ መጽሐፍ ከሌላው በምን ተለየባት? አባቷ ማንበብ ስለሚወድ አልፎ አልፎ በተለይ ትምህርት ሳይኖር መጽሐፍ እየሰጠን እናነባለን። ፍቅር የሌለበት መጽሐፍ አንወድም። እዚህ ላይም ከእርጥባንና ከሙሌ ፍቅር ሌላ እኔን የመሰጠኝ ታሪክ የለም። እሷ እንዴት ይሄን ያህል ወደደችው? መጽሐፉን አንብቤ ስመልስላት እንደ ወትሮ መጽሐፉ ውስጥ ያሉ ፍቅረኞችን እየጠራች እንዲህ ሲላት አልሳክም? እንዲህ ብላ መለሰችለት ደስ አትልም? አላለችም። ፍጹም ግራ ተጋባው። አንድ ቀን በብዙ ውትወታ ትምህርት ቤት ተጠርተናል ብለን ሲኒማ እንድንገባ አሳመንኳትና ፒያሳ ሲኒማ አምፒር ተገናኝተን አስቂኝ የፍቅር ታሪክ ለማየት ገባን። ሌላ ቀን ሲኒማ ስንገባ እንደምታደርገው እግሯን ወንበር ላይ አልሰቀለችም። አዳራሽ ሙሉ ሰው ሲስቅ እሷ አልሳቀችም። እኔም እሷን ስከታተል ሳቄ ተሰውሮብኛል። ምንድነው ነገሩ? ስለሷ እጅግ ተጨነቅኩ። ከሲኒማ ወጥተን መንገዱን ከሞላው ህዝብ ጋር እየተጋፋን በዝምታ ወደ ሰፈራችን ስናዘግም እጄን ትከሻዋ ላይ ጣል አደረኩ። ዝም አለች። እንዴት ዝም አለች? ሌላ ጊዜ እኮ እንኳን አቅፈት እጇን ለአፍታ ከያዝኩ ልቀቀኝ፣ እኔ ራሴን ችዬ መሄድ ነው የምፈልገው ብላ ትጮህ ነበር። ዛሬ ያ ሁሉ የለም። 4 ኪሎ አደባባዩን አቋርጠን ፓርላማው ጋር ስንደርስ እንደምንም ራሴን አበረታትቼ ማሂ አልኩ። ቀና ብላ ፍጹም በረጉ አይኖች አየችኝ። ተሸበርኩ። ሰው ረጋ ብሎ እንዴት ይሸበራል? እኔ ጥሩ ጓደኛዬ ነሽ ብዬ አስባለሁ። አንቺም ጥሩ ጓደኛዬ ነሽ? በዝምታ ራሷን በአውንታ ነቀነቀች። ማሂ መጨነቄን ተረርታ ችግሯን እንድትነግረኝ እንዲያደርግልኝ ቀና ብዬ ፈጣሪ ላይ ስል የፓርላማው ጠባቂ ማማው ላይ ሆኖ አይኔን ቀለበ። እኔ በሆነ ነገር ቢከፋኝና ለብዙ ቀን ባላወራሽ አይከፋሽም? ስላት ራሷን ወደ ትከሻዬ ጠጋ አደረገች። አለሁልሽ እንደማለት ትከሻዋን እያሻሸው ቆምኩ። ፊት ለፊት የቆመች ከኛ በላይ ባለው ማማ ጠባቂው፣ ከሱ በላይ ባለ ሰማይ፣ ከሰማይ በላይ እግዚአብሔር አለ። ማሂ እወድሻለሁ። እንዲህ ስትሆኚ ማየት አልፈልግም። በጣም እየተጨነኩ ነው። የግድ ይሆንሽ ልትነግሪኝ ይገባል። የ12ኛ ክፍል የመጨረሻ ፈተና ደግሞ እየደረሰ ነው። አይኖቿን በአይኖቼ ፈርጥጌ አስጨነኳት። እንባዋ ኬት እንደመጣ እንጃ። ከንፈሮቿ እየተንቀጠቀጡ መላ ሰውነቷ የሚነጥ ለቅሶ። እንደ ቆምን ጥብቅ አድርጌ አቀፍኳት። ደረቴን እንባዋ ትኩሳት ሲለበልበው ይታወቀኛል። እናንተ ዞር በሉ ከዚህ፣ መቆም ክልክል ነው። ከፍ ብሎ የተቀመጠው የፓርላማ ጠባቂ ድንገት ሲጮ በድንጋጤ እንኳን የማሂምባ ጣና ይደርቃል። ቤቷ ሳደርሳት ጭንቀቴ አሳዘናት መሰለኝ። ነገ ከትምህርት ቤት ስንመለስ ጽፌ ሰጥሃለሁ፣ እንዲሁ ልነግርህ አልችልም እሺ አለችና በቆምኩበት ጥላኝ ወደ ቤቷ ገባች። ስንት ደቂቃ በቆምኩበት እንደቆየው እንጃ። ቤት ስገባ በጣም መሽቶ ነበር። ምንድን ነው የምትጽፍልኝ? አፍቅሬሃለሁ ብትለኝስ? ፈገግ አልኩ ሳላስበው። ከተኛው እንደ አቢሜሊክ ኢየሩሳሌም ጓደኛዬ ሌላ ሆና የምትጠብቀኝ መሰለኝ። የማሂ ሞትም ሆነ ህይወት እንኳን ተኝቼ አይኔን ጨፍኝ እንዲያመልጠኝ አልፈለኩም። እንዲሁ ስገላበጥ ነጋ። ቁርስ አላሰኘኝም። ማሂ የምትመጣበትን መንገድ በአይኖቼ ደጅ እየጠናው እየተንጎረደድኩ ጠበቅኳት። ታናሽ ወንድሟ አቡሽ ከእኩዮቹ ጋር እየቦረቀ ሲመጣ አየሁት። ዳግማዊ ሚኒሊክ ትምህርት ቤት የገባው ዘንድሮ ነው። ከ9ኛ ክፍል ተወዳዳሪ የሌለው ጎበዝ ተማሪ። እኔም የቆምኩበት ቦታ ሲደርስ ሰላም ብሎኝ ሊያልፍ ነው ስል ከቦርሳው አንዳች ነገር እየበረበረ ቀረበኝ። በድንጋጤ ማሂ ቆየች አልኩት። የማሂን የሂሳብ ደብተር እየሰጠኝ ዛሬ አሞኛል አልመጣም፣ ትናንት ያልኩህን ስታነብ ታገኘዋለህ ብላሃለች አለኝ። ግራ ገባኝ። ደብተሩን አበጠርኩት። ከቁጥር ውጪ ምንም የለውም። ወንድሟን ጠርቼ መጠየቅ ፈለኩ፣ ግን ከጓደኞቹ ጋር እየቦረቀ ገና አርቆኛል። ትቀልዳለች እንዴ? እንዲሁ ደብተሩ ላይ እንዳፈጠጥኩ
ጥቂት እንደቆየው አንድ ነገር ልባል የማሂ ደብተር ሂሳብ ደብተሯን ጨምሮ በጋዜጣ ወረቀት ተሸፍኖ አያውቅም። እጅ ላይ ያለው ደብተር ግን ባደለምድ ነው። በችኮላ ጋዜጣውን ስገነጣጥል የተጣጠፈ ወረቀት ዱብ አለ። የፍቅር ደብዳቤ እንደሚሆን ተስፋ አደረኩ። ልቤ ስትዘል ስትፈርጥ መተንፈስ አቃተኝ። ፖስታውን እንደያዝኩ ዞር ዞር ብዬ አካባቢዬን አየሁ። ልብ የሚለኝ ሰው የለም። ትምህርት ቤት እስክደርስ አላስቻለኝም። እያዘገምኩ ፖስታውን ቀደድኩት። የማሂ የእጅ ጽሑፍ ቢንዬ ብሎ ይጀምራል። አይኔን ጨፍኜ በኃይል ተነፈስኩና እንደምንም ዝግ ብዬ እየተራመድኩ ማንበብ ጀመርኩ። ቢንዬ፣ ሰሞኑን ስላስጨነቁ በጣም አዝናለሁ። ለማንም የማልነግረውን ግን ህይወቴን ባዶ የሚያደርግ እውነት አውቄ ነው። ያን ያህል ስትጨነቅ ሳይ ላንተ ብቻ ባወራህ እመኛለሁ። ግን ሁሉም ነገር ለማውራት ቀላል አይደለም። አሁን እንኳን ጽሑፌን እንዴት እንደምጀምረው ተጨንቄ ስንት ወረቀት ቀደድኩ። እየተስገበገብኩ እንቅፋቱን እየቻልኩ ማንበብ ቀጠልኩ። እናንተ ሰፈር ከመምጣታችን በፊት ልደት አካባቢ እንኖር እንደነበር ነግሬሃለሁ። ባዬ እናት ቤት ሁለት ክፍል ሰርተን እንኖር ነበር። ልደታ ያሉ የቀበሌ ቤቶች ከመፍረሳቸው በፊት አባዬ ከሚሰራበት መስሪያ ቤት በትምህርት ማነስ ተቀነሰ። ከ12ኛ ክፍል በላይ አልተማረም። በ12ኛ ክፍል ስራ ካገኘ በኋላ ወንድሞቹን ማስተማር ነበረበት። ወንድሞቹ ራሳቸውን ሲሽሉ ደግሞ እናቴን አግብቶ እኔና ወንድሜን ፈጠረ። ከእማዬ የጻፊ ደሞዝ ጋር እኛን ለማሳደግ ከባድ አልሆነበትም ነበር። እሱ ስራ ሲፈታ የእናቴ ደሞዝ ብቻ ቤታችን ማስተዳደር ጀመረ። ቆይተን ግን ለኮንዶሚኒየም ቤት ግንባታ የቀበሌ ቤቶች መፍረስ ጀመሩ። እኛ ቤት ከባድ ጭንቀት ተፈጥሮ እንደነበር አስታውሳለሁ። ለአያቴ ኮንዶሚኒየም ቤት ወይም የቀበሌ ቤት ምርጫ ቀረበላት። የኮንዶሚኒየም ቤት ክፍያው ከባድ ስለነበር የቀበሌ ቤት መረጠች። ሁለት ክፍል ቤት ከአንድ ደባር ጋር ተሰጣት። ከዚህ በኋላ ከአያቴ ጋር መኖር ለኛ ቤተሰብ ከባድ ሆነ። አባዬ አንድ የግል ድርጅት ውስጥ በጥበቃ ተቀጠረና ቤት ክራዩን እችላለሁ አለ። እዚህ እናንተ ሰፈር መጣን። አንድ ክፍል ቤት 600 ብር ተከራየን። ያኔ የአባዬ ደሞዝ 500 ብር ስለነበር ቤት ክራዩ እንዲሞላ እማዬ 100 ብር ተጨምረበት ነበር። ወላጆቼ እነሱ ምን ያህል ቢቸገሩ እንኳን ለኔና ለወንድሜ አንዳች ነገር እንዳይጎልብን በትምህርታችን እንደንሰፍ ይጥራሉ። በተለይ አባዬ በትምህርት ቀልድ አያውቅም። መጽሐፍ እንዳነብ ይፈልጋል። እረፍት በሆነ ቀን እኔና ወንድሜን ጭኖቹ ላይ አስቀምጦ ተምረን ወደፊት ሀገራችንን እንዴት ማሳደግ እንዳለብን ይመክረናል። ከአደራው ብዛት ልክ እንደ ማርያም ኢትዮጵያ ትውልድ ሀገሬ ብቻ ሳትሆን የአስራት ሀገሬም ትመስለኛለች። አባቴ ሀገሩን በጣም ይወዳል። አንድ ዘፈን አለ ከአፉ የማይጠፋ። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። ቤት ውስጥ ምኑንም ምኑንም እየጠጋገነ ወይ ሲያነብ ቆይቶ ሲደክሞ ይዘፍናል። አንዳንዴ እየዘፈነ ያለቅሳል። ዘፈኑ አያስለቅሰኝም። እሱ ስላለቀሰ ብቻ ግን እንባዬ ይመጣል። ሀገራችንን ክፉ ሚያስባትን፣ ክፉ ሚያስባትን፣ ቆራጥነን ልጆችሽ አንወድም ጥቃት፣ አንወድም ጥቃት ይልና አንዳንዴ ደግሞ መስፈኑ አይዋጥለትም መሰለኝ ኤዲያ ይላል ጮክ ብሎ። እዛ ረጅም ሰዓት ይተክዛል። ረጅም ሰዓት አባዬ ስላለቀሰ ብቻ እንባዬ ይመጣል። አንድ እንባ እንዳልነበረ አሁን በቅርብ ነው የተረዳሁት። ሌላውን ነገር ልተውና ወደ ዋና ጉዳይ ልግባለህ። ከራየነው ቤት በየጊዜው እየጨመረ 1500 ብር ደረሰ። የአባዬ ደሞዝ ግን የጨመረ አይመስለኝም። እማዬ ለቤት ክራዩ 1000 ብር መጨመር ነበረባት። የእሷ ደሞዝ ለአባይ፣ ለኮንዶሚኒየም ቤትና ለሌሎች ጉዳዮች ተቆራርጦ 1500 ብር ቤት ይመጣል። በ500 ብር አራት ሰው ወር ሙሉ በቀን አንዴ ይበላል። በ500 ብር እማዬ ከአቧሪ ሜክሲኮ በአውቶቡስ እንኳን መመላለስ ትችላለች። በ500 ብር ለሁለት ልጅ ደብተር፣ መጽሐፍ፣ የደንብ ልብስ ይገዛል። ይሄ ሁሉ አይሆንም ግን በተአምር ይሁን በሌላ ቤታችን ጎሎ አያውቅም።
በነገራችን ላይ አዋሪ ከመጣን ጀምሮ እኔና አቡሽ ኮላጆቻችን ጋር የምናመሸው አንዳዴ ነው። የአባዬ ስራ የግድለሊት ነው። እማዬ ደግሞ ቢሮ ስራ እየበዛ ብላ ታመሻለች። ራት በልተን በጊዜ እንድትሰኛ አጥብቃ ስለምታስጠነቅቀን አንጠብቃትም። ባለፈው ሳምንት ግን በሊቢያ የታረዱትን ኢትዮጵያውያን የቪዲዮ ፊልም አይቼ ስለተረበሽኩ እንቅልፍ እንቢ ብሎኝ ስገላበጥ እማዬ ከሌሊት 6 ሰዓት መጣች። ስልክ ያወራሽ ነበር። ተነስቼ አብራት ለተኛ ሳመነታ እንድ አስደንጋጭ ቃል ስትናገር ሰማሁ። ንጉሴ ሙት አሁንስ እኔንም ፍቅር አስይዘኛል ብላ ሳቀች። ደነገጥኩ። ንጉሴ ማን ነው? ቀጠለችና ደግሞ እግዚአብሔር ይስጥልኝ የኔ ጌታ ስትል ሰማሁ። ለምኑ ነው? ውስጤ ኃይለኛ ቁጣ ሲፈጠር ይታወቀኛል። አማዬ ልሰድባት ፈለኩ፣ ደግሞ ፈራኋት። እንደ አባዬ ምክር ባታበዛም አንዳንዴ ግን የኔ ልጅ ሁሉ ነገር ይደርሳል እንዳትተለይ አሁን መማር ብቻ እሺ ትለኛለች። የሰፈሩ ሰው ልጅስ ጨዋ ናት አለኝ ብላ ትኮራለች። ጨዋ ያልሆነች እናት በልጇ መኩራት ይገባል ቢኒ። ጠዋት ያን ዘፈኑን እያፏጨ ብርድ እያንቀጠቀጠው ሲመጣ አባዬ አሳዘነኝ። ተከብረሽ የኖርሽው ባባቶቻችን ደም ባባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም። አባዬ ሚስት ተደፍራለች ብዬ ማቃጠር አማረኝ። እናቴ ለአባቴና ለኛ ለልጆቿ ቁርስ ለመስራት ተንደፋደፋለች። አቤት እንዴት እንደናቋት። አባዬ እያፏጨ የነሱ አልጋ ላይ ዘፋለ። ምን ሆንክ? ፊትህ እኮ ገርጥቷል አለችና እናቴ ያወቀባት መስሎኝ ጆሬን አቆም። ሊቢያ የታረዱትን ልጆች ነገር ካየው ጀምሮ ላብድ ደርሻለሁ። እማዬም እባክህ የልጅን ድምጽ ከየትም ብላ አሰማኝ እያለች ወጥራ ይዛኛለች አላት። ከሶስት ወር በፊት በተመረቀበት ትምህርት ስራ ስላጣ ወደ ሱዳን ስለሄደው ስለ አባዬ ታናሽ ወንድም እንደሚያወሩ ገብቶኛል። እንግዲህ እሱ እግዚአብሔር መላ ያምጣ እንጂ ምን ማድረግ ይቻላል ስትል እናቴ ድምጿ ሁሉ ጠላሁት። በተኛሁበት ዝም ብዬ ሳደፍጥ ነይ እስኪ የኔ አበባ ነይ አላት አባዬ። ሻዩን ጥዳ አጠገቡ ቁጭ አለች። አሙሻል እንዴ ፊትሽ እኮ ልክ አይደለም አላት። እሷ አትናገርም። ቆይተው እባክሽ አታልቅሺ ሲላት ሰማሁ። ቀስ ብለው ብዙ ተንሾካሸኩ። ሊሰማኝ አልቻለም። እንደምንም አጮልቄ ሳያቸው ደግሞ ተቃቅፈው ሁለቱም አለቀሱ። ግራ ገባኝ። እናቴ ተገዳ ተደፍራ ነው? ቆይታ እናቴ ብር እየቆጠረች ይሄ ላስቤዛ ይሄ ለቤት ክራይ አባዬ እያለቀሰ ይሰማል። እናቴ ቆጥራ ስጨርስ እንደምንም ፈገግ ብላ አሁን እኮ ትንሽ ነው የቀረን፣ ልጃችን እየደረሰች ነው፣ ወንድሟንም እሷ ትረዳለች፣ ለኔና ላንተ ሆድ ብን ለምንስ መኖር ያቅተናል አለችው። አባዬ እጆቹን በሁለት መዳፎቹ ሸፍኖ ተንሰቀሰቀ። እማዬ አባቴን አቅፋ ራሱን እያሻሸች ግን እንባ እያነቃት እረተው ግፍ ነው ምን ነው የእኛ ተላላኪ ልጆቿን ለማሳደግ ብላ ሌት ሌት መንገድ ላይ ትቆም የለ? እኔስ አንድ ባለ ሀብት ጥሎልኝ እንደሱ አልሰቃየም አለችው። አየህ ቢኒ በአንድ ቀን ለሊት እንዴት እንደደፈረስኩ። ይሄን ሰምቼ እንዴት ሳቂ ይመጣልኛል? ይሄን ሰምቼ እንዴት እንደድሮ ልሁን? ቢንዬ አጥቢያ የሚለው መጽሐፍ እንዳነበው አባዬ ሲሰጠኝ ይሄ የድሆች የመከራ አጥቢያ ነው ብሎኝ ነበር። ራስህን ሸጠህ ዳቦ መብላት እንኳን አሁን አይቻልም። በአጥቢያ ክብር ከፍለህ ዳቦ ትበላ ነበር። አሁን ሰፈሩ ታሪክ ሆኗል። ያ ሁሉ የአራት ኪሎ ተፈናቃይ በዚህ 5 ዓመት ውስጥ ሌላ ያልደረስንበት ከግምት በላይ የሆነ ስንቱን መከራ ገፍቶ ይሆን አላውቅም። እውነትም አጥቢያ ልንፈናቀል ነው ብሎ መጨነቅ አጥቢያ ነው። ተፈናቅሎ እንደ ውሻ በየታዛው ተልከስክሶ መኖር ምንድን ነው? ቢኒ ታመም ያለው የእውነት አሞኛል። በሊቢያ በታረዱ ሰዎች የኢትዮጵያ ሕዝብ አለቀሰ አለን፣ ግን እንባችን አንድ ነው። የእማዬን ገላ አቆሽሾ የአባዬን ክብር እያጎደፈ ለእኛ ማሳደጊያ ገንዘብ የሚሰጣት ሰውዬና አባዬ አንድ እንባ ነው የሚያለቅሱት?
እንኳን ሌላው እኔ ልጃቸው እንኳን ይሄን ጉድ ከመስማቴ በፊት ከወላጆቼ ጋር አንድም ባነበረኝ ቢኒ መማር አልቻልኩም ግን መማር አለብኝ ያውቁትን እውነት ወላጆቼ አውቀው ሌላን ባማየት አልፈልግም ተመሬ ስራ ማግኘቴን አላውቅም ግን ለና አባዬ ስል የግድ ማትሪክ ውጤት ማምጣት አለብኝ የግድ ቢኒ በቃኝ አንበበስ ጨርስ ቀደደው እሺ ነባቡ አለቀ ብዙ የእንባ ጠብታዎች ወረቀቱ ላይ አርፈዋል ዛሬ ገና ከጓደኛዬ ጋር አንድም ባአነባን ቁጭት ፍቅር መተሳሰብ ግራ መጋባት ተስፋ ማድረግና ተስፋ መቁረጥ የሚነበብበት የእንባ ጽሑፍ አንተ ምን አባይ ገትርሃል ዞር በል ከዚህ አስበርጋጊ ጩኸት ሄጂ ሄጂ ወደ 4 ኪሎ መታጠፊያ ቦታ ላይ ቆሚያለሁ ቀናብዬ እሳት በሚተፉ አይኖቼ እሳቱን ለማጥፋት በሚጎርፉ እንባዎቼ ውስጥ ወደ ማማዋን ጋጠጥኩ ንቀት የተሞላ አይን ዋ የሚል አፈሙዝ ይታየኛል ስላዳመጣችሁን ከልብ እናመሰግናለን ከወደዳችሁት ላይክ ሼር ሰብስክራይብ እና ኮሜንታችሁን በማጋራት የፍርቱ ሚዲያ ቤተሰብ ይሁኑ